ለምሳሌ ማንሳት እንችላቸው አሉ የ14 እና 17 አመት ልጆች አሉ አባቶቻቸው ኢቭን የ17 አመት ባልች ጽውላን ተጠቀም ያረጋ ነበር አባቷ እንትንም ይላል እንዴ ማሁን የ21 አመት ልጅ አልች ባንጎቷ ተደጋጋሚ ማለት እንጂ አሁን ከ3 ሆስፒታል ብቻ 101 ህፃናት በዚህ በኮቪድ በኋላ ማለት ነው በዚህ ሁለት ወር ውስጥ ልጁን ያጠቃ የወለደው ልጅ ያጠቃ ሰው ካልተገደለና ካልተሰቀለ ዘመዱን የጎረቤቱ ልጅ ሮጦ ያልተገቡትን ያጠቃ ካልተገረፈና የሚልክ ስራትና ሌሎች ቅጣት ካላገኘ ካልተፈረደበት ሴት ልጅ እንደ ሃይማኖት በዳዳ ያለች ብሩህ የነገ ሀገር ተረካቢ የሆነችን ሴት በጠራራ ፀሐይ የገደለ ሰው ካልተገደለ ለምን እዚህ ሀገር መኖርስ ያስፈልጋል? ሀገርስ ለምን ያስፈልጋል? አንደኛውን እኮ የጫካ ህይወት ይሻላል። የጫካ ህይወት ድሮ የዛሬ ስንት ሺህ አመት ሰው እንደሚኖረው ጫካውስ ቢኖር ይሻላል። ለምን? የጫካ ህይወት እኮ ቢያንስ የራስን ቤተሰብ ሁሌም ቢሆን ጣላት ይመጣብኛል ብሎ ስለሚያስብ ያ ቤተሰብ ራሱንና ቤተሰቡን ለመከላከል ሁልጊዜም ዝግጁ ነው። ህግ አለ ሀገር አለ ተብሎ ነው ሰው እኮ እየኖር ያለው እዚህ ሀገር ላይ ምን ያረጋል ዛፍ ቢተከል ፋውንቴን ቢሰራ አይሰራ ይያልኩ አይደለም መቅደም ያለባቸው ነገሮች አሉ መንገዱ ቢደረደር ምን ያደርጋል የመጪው ትውልድ አዲሱ ትውልድ በጤናና በንጹህ አምሮ ካልተረከበ ሀገሪቱን ምንድነው ጠቀሙ የሚገነባውስ የሚተከለውስ ለማን ነው ነፍስ ያጠፋ እሱ ራሱ እንዲጠፋ ካልተደረገ ነገም እንደ ሃይማኖት በዳዳ እንደነዚህ ህፃን ሴቶች ጭራሹኑ ተባብሶ ይቀጥላል እንጂ አይቆም ከነፍስ በላይ በአባት ከመጠቃት በላይ ምን አይነት ወንጀልና ኃጢአት አለ በዚህ ምድር ላይ ለምን እንደዚህ አይነት ለመስማት ለጆሮ የሚዘገንኑ ተግባሮች በሌላው አገር ልክ እንደኛ አገር ባደጉት ሀገራት ለምን እንደዚህ አልተስፋፋም ለምሳሌ እዚሁ አቅራቢያችን ጎረቤት ሀገር በትይዱ ሳውዲ አረቢያ ምንድነው የሚደረገው ታቁታላችሁ የገደለ ይገደለ በጣም እንስማማበት ነገር ነው ይሄንን የሚያቅ ሰው ከገደለ እንደሚገደል ሰው ካጠቃ እንደሚገደል ያወቀ ሰው በምንም ተአምር ጤነኛ አምሮ ከሌለው በስተቀር እንጂ ይሄን ነገር እንደኛ አገር በተደጋጋሚ አይፈጸምም ይሄ ሀቅ ነው አሁን በኮሮና ምክንያት በሁለት ወር ውስጥ በአባቶቻቸው ጭምር 111 ህጻናት ተጠቅቷል ይላል እኔ ኮሮናን እዚህ ውስጥ ማስገባት አልፈልግም ምናልባት ቁጥሩን ነው እንጂ የጨመረው ከኮሮናም በፊት በጣም ብዙ ታሪኮች አሉ እንደዚህ አይነት ታሪኮች አሁን ደግሞ በኮሮና ምክንያት አጥቂውና ተጠቂው አንድ ላይ ስለሚሆኑ አባትና ልጅ ወይ ደግሞ ሁሉም ሰው አንድ ቤት ውስጥ ስለሆነ ነገር ይሁን አባብሶታል ነገር ግን ከዚህ በፊት በጣም በሚገርም ሁኔታ ተስፋፍቷል ስለዚህ በኮሮናና በወረርሽኙ ምክንያት ነው ይሄ ነገር እየበዛ ያለው የሚለውን ነገር እንድታስቡት አልፈልግም ይሄ ሰበብ ነው የሚሆነው በፍጹም አይደለም ከዛም በፊት በጣም ብዙ ጥቃቶች ብዙ የሰማናቸው ለጆሮ የሚከብዱ ታሪኮች አሉ ከዚህ በላይ ደግሞ ለኔ ለአንድ ሀገር ውርደትና የሞራል ዝቅጠት ከዚህ በላይ ማሳያ ያለ አይመስለኝም በፍጹም የለም ኢትዮጵያውያን እንደዚህ ነን እግዚአብሔርን ፈራለን እኛ በጣም የተመረጠነን የተለያዩ ነገሮች ውሃ የማያነሱ ነገሮች እንላለን አባቶቻችንን ቅድማያቶቻችንን እያየን ርግጥ ነው ቅድማያቶቻችን ፈራያ እግዚአብሔር የነበራቸው ለእውነት የኖሩ ሰዎች ናቸው እኛ ግን አይደለም በፍጹም አይደለም ለዛም ነው በየቀኑ በየመንገዱ እርስ በርሳችን እየተላለቀን ያለነው ሰው መሆን የጠፋበት ጊዜ ላይ ነው የደረስነው እና እጅግ አዝናለሁ በጣም በኔ ትውልድ በኔ ጊዜ የዚህን አይነት ነገሮች በማየቴ እንደ አንድ አባት በጣም ነው የሚሰማኝ እርግጥ ነው በጣም ብዙዎቹ አባቶች ለልጆቻቸው የሚያዝኑ የሚያስቡ የሚንከባከቡ እንዳሉ አቃለሁኝ ስማቸው መጥፋት የለበትም በዚያ ጋጣሚ ከአባት በላይ መጠጊያ ከዘመድ በላይ ከጎረቤት በላይ መጠጊያና የሚቀርበን ማን ነው እንድንልሉ እንድንጠይቅ አድርጎናል ሰው በሚወደው በስጋው የዚህ አይነት በደል ከደረሰበት አድጎስ ምን አይነት ሰው ነው የሚሆነው ማንነስ ነው የሚያምነው የአእምሮ ጭንቀቱ የአካል መጉደል የሞራል መውደቅ የተለያዩ ነገሮች ነው እኮ የሚደርስበት በዚህ ጥቃት ውስጥ እንዴት ይስተብሉ እንደዚህ አይነት ጥቃቶች ከአይምሮ ይጠፋሉ ብዙ ሰው እኮ ጠጪ ዘራፊ አወናባጅ የሚሆንበት ዋነኛው ምክንያት ይሄ ነገር ነው እንደዚህ አይነት ነገሮች ሲደራረቡ ነው እኮ
ብቻ በቃ ይበለን እየሰማን ያለነው ነገር እጅ ከአምሮ በላይ ነው የመጨረሻ ነጥብ የሚሆነው ሁሉ ነገር ቀርቶ ለዚህ አይነት በደሎች ለዚህ አይነት ወንጀለኞች መጀመሪያ መፍትሄ ይፈልግ ሀገሪቷን የሚረከበው ዜጋ በየቀኑ እየተገደለና እንደዚህ አይነት ጥቃት እየደረሰበት ሀገሪቱ ስምትገነባው ለማን ነው ለነዚህ ለወጣቶች ለታዳጊዎች አይደለም ወይ መማማሪያ ቀጣት እስካልተሰጠ ድረስ በደሉ ይቀጥላል የሚገድል ካልተገደለ የሚሰቀል ካልተሰቀለ የዚህን አይነት ጥቃት የሚያደርስ አባት ተገቢውን ርምጃ እስካልተወሰደ ድረስ ይሄ ነገር ይቀጥላል አባት ልጁን መንከባከብ ትቶ የሚያጠቃበት ጊዜ ላይ መድረሳችን በራሱ እጅግ ነው የሚያሳዝነው ለማለት እንኳን ይከብዳል በሌላው ሀገር የፈራ ነው እኛው ሀገር መጥቶ ስሩ ሰዶ ተስፋፍቶ እንደምታዩት አዲስ አበባ ውስጥ ብቻ የሆነ ነገር ነው ይሄ ሪፖርት ያልተደረገው በዚሁ መንገድ ላይ ቀረው በየክፍለ ሀገሩ በተለያየ ጉዳን ጉዶች ሆኖ የቀሩትን ፈጣሪ ነው የሚያቀው ፈጣሪ ቁጥራቸው ግን ካውን ከወጣው ከዚህ ከሪፖርቱ ብዙ ነገር መረዳት እንችላለን ለምን እርግጠኛ ነኝ ብዙዎቹ ሪፖርት አልተደረጉም በብዙ ምክንያት እኔ ፐርሰናሊ እኔ ማቃቸው በጣም ብዙ ታሪኮች ብዙ የሰማሁት ነገር አለ ብዙ ያነበብኩት ሰው አለ ለህግ ሰዎች ለመንግስት አካላት እንምለው በጣም ባፋጠኝ ህጉ መቀየር ያለበት በጣም ባፋጠኝ ከባድ ወንጀል የሰሩ ሰዎች ከባድ የሆነ ቅጣት የሚያገኙበት ጊዜ በጣም በፍጥነት መምጣት አለበት ያለበለዚያ እች ሀገር እንደ ሀገር አትከተልም መንግስት ህግ እስካላስከበረ ድረስ ዜጋው ወጥቶ በሰላም እስካልገባ ድረስ የዚህን አይነት ወንጀሎች እጥፍ ይሆኑ እንደሚከተሉ ምንም ትርትር የለኝ ማስቀደም ያለባችሁን ነገር አስቀድሙ የምታደርጉት ነገር ከንቱ እንዳይሆን የምትሰሩት ነገር ምስጋናቢስ እንዳይሆን መጀመሪያ መቅደም ያለበትን ነገር አስቀድሙ ዜጎቻችሁን አስቀድሙ ይሄግ ከለላ ስጧቸው መንግስት ለሪ እሱ ነው ዋንኛው ነገር የዜጎችን ሰላምና ጤንነት መጠበቅ ነው ይሄኑ መልእክት የሚሆነው ለተጎዳችሁ በስቃይ ስላላችሁ እንግዲህ ፈጣሪ ትግስቱንና ጤናውን ሰላሙን ይስጣችሁ አይዟችሁ አንድ ቀን እንባችሁ ይታበሳል አንድ ቀን ትክክለኛ ፍርድ የምታገኙበት ቀን ይመጣል አይዟችሁ ተስፋ አትቁረጡ ነው የምለው በመጨረሻም ከጤና ሚኒስቴር የደረሰኝን መረጃ ልንገራችሁና በዚሁ እንሰነባበት ባለፉት 24 ሰዓት ውስጥ በተደረገው 4120 የላብራቶሪ ምርመራ 142 ሰዎች የኮሮና ቫይረስ ተገኝቶባቸዋል በአጠቃላይ በሀገራችን ቫይረሱ በመርመራ የተገኘባቸው ሰዎች ቁጥር 1486 ደርሷል ቫይረሱ በመርመራ የተገኘባቸው ሰዎች 84 ወንድና 57 ሴቶች ሲሆኑ የእድሜ ክልላቸው ከ7 እስከ 78 ዓመት ነው። በዜግነት 140 ኢትዮጵያውያን ሲሆኑ ሁለቱ የፖርቹጋል እና የጅቡቲ ዜጎች ናቸው። ቫይረሱ በመርመራ የተገኘባቸው 126 ሰዎች ከአዲስ አበባ፣ 2 ሰዎች ከአፋር ክልል፣ 7 ሰዎች ከኦሮሚያ፣ 6 ሰዎች ከአማራ ክልል እና 1 ሰው ከሶማሌ ክልል ናቸው ይላል። በሀገራችን የኮሮና ቫይረስ የሁኔታ መግለጫ አጠቃላይ የተከናወነው የላብራቶሪ ምርመራ 120429 ነው። በ24 ሰዓት ውስጥ የተከናወነው የላብራቶሪ ምርመራ ደግሞ 4120 ነው። በዛሬው ዕለት በበሽታ የተያዙት 142 ሆኗል። በአሁኑ ሰዓት ቫይረሱ ያለባቸው ሰዎች 1219፣ በጽና የታመሙ ሰዎች 6 ደርሰዋል። አዲስ ያገገሙ 15 ደርሰዋል። በአጠቃላይ ያገገሙ 246፣ በበሽታው ህይወታቸው ያለፈ ሰዎች ደግሞ 17 ደርሰዋል። ወደ ሀገራቸው የተመለሱ 2፣ በጠቅላላው 1486 እንደሆነ ዶክተር ሊያ ታደሰ የጤና ሚኒስትራችን አስተውቋል ማለት ነው። ስለዚህ የሞቱት ቁጥር በጠቅላላው ወደ 17 ደርሰዋል ማለት ነው። በሽታው እንግዲህ በጣም አስጊ ሁኔታ ላይ እየደረሰን ያለው ተስፋፍቷል። በተለይ ትላልቅ ከተሞች እንደ አዲስ አበባ አይነቶች እንግዲህ ፈጣሪ ይታደገን ነው ምለው። ምንም ህብረተሰቡ እየሰማን አይደለም፣ እንደድሮ እየፈራን አይደለም። በዛ ላይ ደግሞ የተለያዩ የፖለቲካ እንደዚሁም ማህበራዊ ጉዳዮቻችን ሲደማመሩ በሽታውን ወደ ሌላ ነገር እንዳይወስደው እንግዲህ እንጸልይ ነው ምለው። ለታመሙት አልጋ ላይ ላሉት ወገኖቻችን ደግሞ
ምህረቱን ይስጥ ብርታቱን ይስጥ ነው ማለት አመሰግናለሁኝ አብራችሁ ስለነበራችሁ እስከመጨረሻው ድረስ እስቲ አዲስ አጥቅታታዮች እናንተም የተሰማችሁን ነገር ጻፉልኝ በኮሜንት እንወያይበትና እንማርበትና ነገን የተሻለ እናድርግ ነው ማለት በሌላ ፕሮግራም እስከማገኛችሁ ድረስ ደግሜ ጤና ይስጥልኝ በሰላም ዋሉ።